ጾም ገብቷል ስለዚህ ለሚከተሉት 55 ቀናት የእንስሳት ተዋጽኦ ሳይጠቀሙ ስፖርት የሚሰሩ ብዙ ሰዎች አሉ እና በዚህ ሰዓት እስከዛሬ የተገነባውን ማስል ሉዝ እንዳታረጉና አዲስ ማስል ቢልድ ማድረግ እንድትችሉ ጥሩ ጥሩ ከፕላንት የሚገኙ የፕሮቲን ሶርሶችን በመጠቀም ብዙ ቪዲዮዎች ፖስት አረጋለሁ የዛሬው ቪዲዮ በባቂላና በሩዝ ነው የተሰራው ያው ይሄን ያረኩበት ምክንያት ባቂላና ሩዝ ሲቀላቀል ሪሰርቭስ ኮምፕሊመንትስ ለሚደራረግ ነው ልክ ከእንስሳት እንደሚገኝ ፕሮቲን የፕላንት ፕሮቲን ብዙ ጊዜ በራሱ ኮምፕሊት ሆኖ አይመጣምና እንደዚህ ኮምባይን ያደረገን አንዱ ሚጎሎን አንደኛው ላይ ያማላ መጠቀም ይችላልን ከነሱ ኤግዛምፕሎች መሃል አንደኛው የባቄላና የሩዝ ኮምቢኔሽን ነው ስለዚህ ይሄንን ሬሲፒ ሰርታችሁ ሞክሩት ጥሩ ፕሮቲን ፕሮፋይል አለው ሙሉ የማክሮኒውትሪየንቱን ካፕሽን ላይ አስቀምጥላችኋለሁ ይመቻችሁ